ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ጉዳዩ እንግዲህ የቀድሞ የትግራይ ፕሬዝዳንት የሆኑትን የTPLF ፕሬዝዳንት የሆኑትን ዶክተር ደብረጺዮንን ይመለከታል እዚህ ርሱ ላይ እንደምታዩት ኢትዮጵያስ ደብረጺዮን ሲኪንግ ሬፊጂ ኢንጁባ ኢላል ኦፊሻል ኮንፊርምስ ደብረጺዮን እንግዲህ በሚገርም ሁኔታ ደቡብ ሱዳን ጥገኝነት ጠየቁ ነው የሚለው ርሱ በተቻለ መጠን ወደ አማርኛ መልሼዋለሁ በዚህ መልኩ አነብላችኋለሁ እንግዲህ ጁባ ኢላል አንድ ከፍተኛ የደቡብ ሱዳን የመንግስት ባለስልጣን ዋቢ አድርጎ ዶክተር ደብረጺዮን ገብረ ሚካኤል የደቡብ ሱዳን የውጭ ጉዳይ ሚኒስተር በሀገሪቱ ውስጥ መኖራቸውን የሚገልጹ ሪፖርቶችን ውድቅ ካደረጉ ከአንድ ወር ባልበለጠ ጊዜ ውስጥ ጥገኝነት ለመጠየቅ ደቡብ ሱዳን እንደሚገኙ ገልጿል ይላል ከአንድ ወር በፊት እንግዲህ እንደዛ አይነት ወንጀላ ከኢትዮጵያ ተነስተውባቸው በፍጹም ሱዳን አልመጡም ብለው ነበር የሱዳን የደቡብ ሱዳን የውጭ ጉዳይ ሚኒስተሩ ማለት ነው ሲቀጥል ባለፈው ወር በአዲስ አበባ የሚገኙ ሁለት የደቡብ ሱዳን ኤምባሲ ሰራተኞች የግብጽ ፕሬዝዳንት አብዱል ፈታ አልሲሲ ወደ ጁባ ያደረጉትን ጉብኝት የኢትዮጵያ መንግስት በመቃወም ሀገሪቱን ለቀው እንዲወጡ የ72 ሰዓት የጊዜ ገደብ መስጠቱን ለሱዳን ፖስት በኢሜል ገልጸውልኛል በማለት ይሄው ጋዜጣ ይዞ ወጥቶ ነበር በጉዳዩ ዙሪያ ኢትዮጵያ መንግስት ያው የአልሲሲን የግብጽን መጎብኘት በጣም ተቃውሞ እንደነበረ ነው እንግዲህ እምናቀው ጋዜጣው ይቀጥልና ዘገባውን አንድ የደቡብ ሱዳን ባለስልጣን በጉዳዩ ቀጥተኛ ዕውቀት አላቸው ያላቸውን እኝን ባለስልጣን ጠቅሶ እንደጻፈው ደብረጺዮን የግብጹ መሪ አልሲሲ ደቡብ ሱዳን ከመግባታቸው ከሶስት ቀን በፊት ጁባ እንደነበሩና አንድ ቀን አድረው ወደ ኢትዮጵያ እንደተመለሱ ሰምቻለሁ በማለት ለዚህ ጋዜጣ ተናግሯል ይላል ስማቸው እንዲጠቀስ ያልፈለጉ አንድ ባለስልጣን ዛሬ ጁባ ውስጥ ከሱዳን ፖስት ጋር ባደረጉት ቃለ ምልልስ ፕሬዝዳንት ሲሲ ጁባን ከመጎብኘታቸው በፊት ደብረጺዮን እዚህ ነበሩ ብለዋል ኖቬምበር 25 ደቡብ ሱዳን ተገኝተው ማለት ነው ዶክተር ደብረጺዮን በዚያው ቀን ወደ አንድ የምስራቅ አፍሪካ ሀገር ተመልሰው ሄደዋል በማለት በሚገርም ሁኔታ ደግሞ የውጭ ጉዳይ ሚኒስትራችን እና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በአንድ ወቅት እንግዲህ በቅርቡ ኡጋንዳ እንደነበሩ ታስታውሳላችሁ የተለያዩ ፎቶዎች ተለቀዋል እዚህ ጋር ምስሉንም እንደምታዩት በዛ ወቅት ከደብረጺዮን ጋር ተገናኝተዋል አልተገናኙም ምንም የሚታወቅ ነገር የለም ለማንኛውም አቶ ደመቀም ዶክተር ደብረጺዮንም በዛ ወቅት በግጭት ወቅት በተለያየ ጊዜ መሄዳቸው ያው እንድጠራጠር አድርጎኛል ግን ተገናኝቷል የሚለው ነገር ለማረጋገጥ ትንሽ ከብደኛል ለማንኛውም ወደ ዘገባው ስመለስ በኖቬምበር 25 ደቡብ ሱዳን ተገኝተው እንደነበረና ወደ አንዲት የምስራቅ አፍሪካ ሀገር ተመልሰው እንደሄዱ በዚህ ምክንያት እንግዲህ ከአልሲሲ ጋር እንዳልተገናኙ ነው እኚህ ባለስልጣን ስማቸው እንዲጠቀስ ያልፈልጉ ባለስልጣን ለጋዜጣው የተናገሩት አስከትለውም ይሄንን ብለዋል በጦርነቱ ወቅት ደብረጺዮንን እንዳገኙት የተናገሩት እኚህ ባለስልጣን ዶክተር ሳልቫኬር ሽምግልናው እንዲሳተፉ መጠየቃቸውን በመግለጽ ደቡብ ሱዳን ለትግራይ ቀውስ መፍትሄ ወሳኝ ሚና መጫወት ይችላልች ብለው ነበር ብለዋል ደብረጺዮን ገብረ ሚካኤል ደቡብ ሱዳን በመጣ ጊዜ የፕሬዝዳንት ሳልቫኬር ሽምግልናን እየጠየቀ ነበር ደብረጺዮን በአክለውም ደቡብ ሱዳን ወሳኝ ሚና መጫወት እንደምትችል ገልጸውላቸው እንደነበረ ለዶክተር ሳልቫኪር ነገር ግን ዶክተር ሳልቫኪር እኛ ከክልላችን ተለይተን የምንሰራው ነገር እንደሌለ ሽምግልናውንም ከፈለገ ለኢጋድ ለምስራቅ አፍሪካ ህብረት እንዲያስተላልፉ ወይ ደግሞ እንዲያናግሩ እንደነገሯቸው ዘግቧል ማለት ነው ይሄ ጋዜጣ
በዛ ሰዓት እንግዲህ የሆነው ይሄ ነው በማለት አሁን ግን ተመለሱ የመጡት ጥገኝነት ፈልገው ነው እንጂ የኢትዮጵያ መንግስት ለመውጋት እርዳታ ፈልገው እንዳልመጡና ነገር ግን የደቡብ ሱዳን መንግስት ከኢትዮጵያ መንግስት ጋር ካለው ቀረቤታና ኢትዮጵያ መንግስት ደግሞ የትግራይ መንግስት የነበሩትን በተክላላ በአንሷት ህጋይ ናቸው ብለው ስለማያምን እንደዚህ አይነት ጥያቄ ደቡብ ሱዳን እንደማታስተናግድ ነው እንግዲህ ስማቸው እንዳይገለጽ የፈለጉ የደቡብ ሱዳን ከፍተኛ ባለስልጣን ለዚህ ጋዜጣ ተናገሩ ተብሎ እየተወራ ያለው ወሬ ማለት ነው። እንግዲህ ዶክተር ደብረጺዮን በዚህ ጋዜጣ መሰረት በሱዳን ፖስት ጋዜጣ መሰረት ደቡብ ሱዳን ጥገኝነት እንደጠየቁ እኚህ ባለስልጣን አረጋግጧል ማለት ነው። በነገሩ ዙሪያ እንግዲህ መንግስት ምንም አላለም። እውነት ይሁን ውሸትም ይሄ ነገር ማረጋገጥ በጣም ከባድ ነው። ለማንኛውም ይሄ በጣም ትልቅ ዜና ነው። እውነት ከኢትዮጵያ መንግስት አምልጠው እጃቸውን ለደቡብ ሱዳን ከሰጡ በጣም የሚገርም ነው። ለማንኛውም መንግስት በዙሪያው የሚለውንና አንዳንድ መረጃዎች ካገኘን ይዘን እንመለሳለን። እኛ ቀረብንላችሁ ጋዜጣው ይሄ ሱዳን ፖስት ያለውን የደረሰኝ ያለው መረጃ ወደ አማርኛ ትርጉም ነውና ይሄ የኛ አመለካከት ወይ ደግሞ የኔ ሐሳብ አይደለም የዚህ ጋዜጣ ሐሳብ ነው። እስቲ በዙሪያው እንወያይበት። አዲስ አበባዎች ነን። ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።